ይሄ መጽሐፍ ወደ 66 የሚሆኑ አርእስተ ጉዳዮች አሉት። መጽሐፉ ከአድዋን ታላቅ የጦርነት ድል እስከ በኢትዮጵያ በአጤ ምኒልክ ጊዜ ጫማ ፋብሪካ እንዲኖር ሳህለ ስላሴ ቀደም ሲል ምኒልክ የሚል ስም ነበራቸው። እሳቸውና ምኒልክ ቆመው ጥላቸው አብረው እኩል ቆመው የምኒልክ ጥላ ርቆ ታይ ሄደ። አጤ ዮሐንስ ጋራ አለ መግባባት ነበር። የስልጣን ትግል ነበር። አገሩን ለማስከበር ደረቱን ለጦር እግሩን ለጠጠር የማይሰጥ ጀግና እዚህ ሀገር ውስጥ የለም ብለህ አታስብ አለ። ስለዚህ ሂድ አይምሽብህ ነገ ተመልሰህና አድዋ ጦርነት ዝግጅት ቀጠለ። ከዛ በኋላ የአድዋ ጦርነት ጊዜ እንግዲህ በጣም በተመቻቸው ሁኔታ አይደለም አጤ ምኒልክ ወደ ጦርነቱ የገቡት። ከዛ በጣም ብዙ ችግር ነበር በውስጥም በውጭም። በዛ ሁኔታ ያያለ ግን ድንበር ሲጣስ እና አገሪቱ ልትወረር ሲሆን ሁሉም ለኢትዮጵያ ውስጥ ላሉ ነዋሪዎች በሙሉ ጥሪ አስተላለፉ። እሳቸው ጥቅምት ላይ እንገናኝ አሉ ወሬሉ ላይ። ከዛ በኋላ የውጭ ተራኪዎችም እዚህ መጽሐፍ ውስጥ እንደተጠቀሰው የሚጠቅሱት አገር ተነቅሎ መሄድ ነው እንጂ የሚመስለው ጦርኛ መሄድ አይመስልም ነው ያሉት። በቃ ኢትዮጵያ ህዝብ አጠቃላይ ተነቅሎ መሄድ የሆነ ሀገር ለመውረር መሄድ ነበር የሚመስለው ነው ያሉት። የአድዋ ጦርነት ተሳትፎ ሲያብራሩና ያልተሳተፈ የለም በጣም ብዙ ሰው ተሳትፏል ንቅል ብሎ ሄዶ ነው ጦርነት የገጠመው። በእንትናቸውም ባይመጣጠኑ ትልቅ ጦርነት ነበርና እስኪ ሁኔታውን እሱ ባጭሩ ይገልጹ። እቺ አሁን ያልሻት ቃል ነው። የምኒልክ ጦር ጣሊያኖች መረጃ፣ የምኒልክ ጦር አደረጃጀት፣ የምኒልክ ጦር አሰላለፍ፣ የምኒልክ ጦር ብዛት፣ የጦር መሳሪያ ይህን መረጃ እንዳያገኙ አጤ ምኒልክ የሰሩት ስራ በዓለም ታሪክ ውስጥ ተወዳዳሪ የለውም ተብሎ ተደንቆላቸዋል። ይሄ ሁሉ ጣሊያኖች በሁሉም በኢትዮጵያ ጠቅላይ ግዛት በዛን ጊዜ ሰዎች ነበሯቸው። እነዛ ሰዎች መኳንንቱና መሳፍንቱን እያባበሉ ክርስቲያን ያልሆነውን የክርስትና ሃይማኖት ተከታይ መንግስት እየደቆሰህ እየገደለህ ነው ብለው በመስበክ ነፃ ትወጣለህ በማለት እንደ አፋር ያለውን እና ጎጃምን ንጉሥ ተክለ ሃይማኖትን ምኒልክን አብረን ተጋግዘን ካሸነፍ የኢትዮጵያ ንጉሥ ትሆናለህ ብለዋል። ራስ መንገሻል የአጤ ዮሐንስን አልጋ ትወርሳለህ በማለት ሁሉንም በኢትዮጵያ ያሉትን መሳፍንትና መኳንንትን በገንዘብ በቀቢጸ ተስፋ የስነ ልቦና ጦርነት ሲያካሂዱ ነበር ከሰባት ስምንት ዓመት በላይ። ይህም ደግሞ ተሳክቶላቸው ነበር። ምኒልክ ግን ይህን የስነ ልቦና ጦርነት በአጻፋ ስነ ልቦና ጦርነት እየታገሉ ነበር። በአንድ በኩል መሳፍንቱና መኳንንቱ ከሳቸው ለምሳሌ እንደነ ወሎ ከጣሊያኖች ከኛ ጋር እየተደራደሩ ናቸው ብለው የጻፉት አለ ወሎ ጣሊያኖቹ። እነዚህ ሁሉ ይህን እያደረጉ እንደነበር አጤ ምኒልክ ያውቃሉ። እቴጌ ጣይቱ ያውቃሉ። ስለዚህ ወደ አድዋ ከመዝመታቸው በፊት ይህን የስነ ልቦና ጦርነት
በአጻፋ ስነ ልቦና ጦርነት ማሸነፍ ነበረባቸው። በዚህም ምክንያት ሻሎን በመክር በውድ በማግባባት እንደነ ተክለ ሃይማኖት ያሉትን እንብያለውን ለምሳሌ የአውሳ የዛን ጊዜ የአፋር ሁለት ባላባቶች ነበሩ ትልልቅ እነሱ ጦርነት ከኢጣሊያ መሳሪያ ተቀብሎ ጦርነት በሚኒሊክ ሰራዊት ላይ አወጁ አንገብርም ብለው በቀጥታ ጦርነት አወጁ አጤ ሚኒሊክ አሁን የጣሊያን ሰራዊት እንዴት እንደሆነ መረጃ አላቸው አይሽ መረጃውን የጣሊያኖችን ብቃት የጣሊያኖችን አሰላለፍ መረጃ አላቸው ከራስ መንገሻ ጋርም ታረቁ ራስ መንገሻ ከፍተኛውን የስለላ ስራ በጣሊያኖች ላይ እንዲያካሄዱ አጤ ምኒልክ አደራ አሏቸው በጣም ትልል እንደ ቁልፍ የሆነ መረጃ ተገኘ በአውሳ በአመጹት ሁለት የባላባቶች ላይ ንጉስ በኋላ ንጉስ ተክለ የሆኑት ወልደ ጊዮርጊስና ራስ ተሰማ ናደው እንደዚሁም ካንኮበር አዛዥ ወልደ ጻድቅ እንዲዘምቱ አድርገው እዛ ያለውን ጦር ደምስሰው ያገሩን ካገሩ ህዝብ በነሱ ቦታ ባላባት የሚሆነውን አስመርጠው አገሩን እንዲያስተዳድር አድርገው ወደ አድዋ መጡ። በዚህን ጊዜ አድዋ ላይ ያው ጦርነቱ አምባላጌ ላይ ነው የተጀመረው። ራስ መኮንን በኋላ ንጉስ ተክለ ሃይማኖትና የወሎው ራስ ሚካኤል አብረው ተሰልፈው ትልቅ የሚያስመዘግን ውጤት ጀብዱ ድል አደረጉ። ከአምባላጌ በኋላ የነበረው ጦርነት መቀሌ ላይ ነበር። ጠላት መቀሌ ላይ መሸገ። በዚህን ጊዜ መቀሌ ላይ በመሽጎ ባለበት ጊዜ ራስ ባትና ደጃዝማ ቻጎስ የተባሉ የኢጣሊያ የጦር መሪዎች ትልልቅ ጦር ይዘው ምኒልክን ለመውጋት በአንድ ግንባር ተሰልፈው ነበር። እነሱ ከ600 መሳሪያ ዘመናዊ መሳሪያ ከያዘ ሰራዊታቸው ጋር ከድተው ለአጤ ምኒልክ ገቡ። ከዛም አዋአሎም የተባለው የኢጣሊያ ቀንደኛ ሰላይ ከጓደኛው ከገብረ እግዚአብሔር ጋር ከድተው ወደ አጤ ምኒልክ መጡ። ይሄ ሁሉ ነገር የተደረገው ራስ መንገሻና እቴጌ ጣይቱ በዘረጉት የስለላ መረብ ነው። በዚህ መጡ። አዋሎምም ሄዶ ለጣሊያን መሪ ባራቴሪ መስለኛል የምኒልክ ጦር አየሽ የጣሊያን ሰራዊት ገዥ መሬት ይዞ ምሽግ መሽጎ ልክ እንደ ሳጢ አጤ ዮሐንስን መዋጋት ስላልቻሉ ተመልሰው አልመጡ እንደዛ እንዲሆን ምሽግ መሽጎ ነበር አጤ ምኒልክን ሲጠብቃቸው የነበረ። ለዚህ መዳኒቱ ምንድነው? ወጥቶ ከምሽጉ ወደ ጦር ሜዳ እንዲገባና የኢትዮጵያ ሰራዊት ያቀድም እንዳልሹ ወደ አገር ጥሎ የሚሄድ ወራሪ ኃይል ይመስላል ያልሹ ሰራዊት 150 ሺህ ሰራዊት ውስጥ ገባ። ስለዚህ ከፊትም ከኋላም ከቀኝም ከግራም
ምንም መድረሻ በሌለው መልኩ ተመታ። ይሄ ሆነው አዋሎ ሄዶ ለባራቴሪ የምኒልክ ሰራዊት ተበትኗል። ግማሹ ወደ አገር ቤት እየተመለሰ ነው፣ ግማሹ ስንቅፍለጋ ተበትኗል። በሽታ ገብቶ ሰው አልቋል ብሎ ሄዶ ይነግረዋል። ይሄንን የሰሳሳተ መረጃ መሰረት አድርገው ነው ጣሊያኖች ከምሽጋቸው ወጥተው ኢትዮጵያ ያሰለፈችው ወታደር መድፍና ጠመንጃ ጎራዴና ጦር ሰለባ ይሆኑ። ምሽጎስ ቢሆን ኖሮ ምንም የማይሞከር ነገር ነበር። ልብ በይ፣ የስነ ልቦና ጦርነቱና የስለላ አጻፋ ጦርነቱ አድዋ ላይ የካቲት 23 ቀን ከተደረገው የበለጠ ትልቅ ዋጋ የሚያሰጠው ነው። ይሄ ድል የተገኘው በአጻፋ የስነ ልቦና ጦርነትና የስለላ አጻፋ ስራ የተገኘ ድል ነው። የረጅም ጊዜ ትግል የራስን ወገን አቅንቶ እንደገና በጣሊያን ላይ በነሱ ላይ እንደው አንድ ጥናት አንድ ኢጣሊያዊ መኮንን ምን ብሎ ጽፏል መሰለሽ? የአድዋ ጦርነት የተመረው በሸዋ ያጼ ምኒልክ ሰዎች ነው ብሎ ጽፏል። ይህንን ጳውሎስ ጥሩ አድርጎ እዚህ መጽሐፍ ውስጥ ጽፎታል። አበበ ኃይለ መለኮት የተባለ ደራሲ ደግሞ በዝርዝር እንዴት አድርገው የትግራይ ሰዎች እግራቸው ሽባ ሳይሆን ሽባ መስለው በምርኩዝ ለማይ መስለው ቡትቱ ለብሰው ጦር ካምፕ ውስጥ ገብተው የጣሊያንን አሰላለፍ መረጃ ይዘውተው ለራስ መንገሻ ሰዎች አቀብለው ያ ለምኒልክና ለጣይቱ እየደረሰ ሰዋቸውን ያሰማሩት የመደቡት በግንባር ያሰለፉት ከዚህ መረጃ በተገኘ ውጤት ነው። እና በጣም የኢትዮጵያ ህዝብ በቅንጅት እንቢያለውንም ጭምር በማቅናት በእውነት ትልቅ ጦር ይሄንን ህዝብ ለማቅናት ያንቺ ወገን ለማድረግ ከፍተኛ መስዋዕትነት ነው። እዚህ ላይ ነው የምኒልክ ወደ ሰፊነት፣ ታጋሽነት፣ ብልህነት፣ እውቀት አምርሮ ሲመጣ ደግሞ በጦር ኃይል መቼ መጠቀም እንዳለባቸው ይህንን ሁሉ ጨካኝነትንም ርህራሄንም የተዋሃዳቸው ንጉስ ነበሩ። በዚህ ነው የአድዋ ጦርነት፣ በዚህ ትዕግስት ነው፣ በዚህ ብልሃት ነው፣ በዚህ የስነ ልቦና ጦርነት ውጤት ነው የአድዋ ድል የተገኘ። ከዛ በኋላ ድሉ ከተገኘ በኋላ እንግዲህ አንገታችን የጥቁር ህዝብ አጠቃላይ ባለም ያለ ጥቁር ህዝብ አጠቃላይ አንገቱን ጠቀን አድርጎ እንዲሄድ ያደረገው ኢትዮጵያንም ለትልቅ ደረጃ ያበቃት ነጮችም አንገታቸውን እንዲደፉ አድርጓቸዋል። የማይሞከር ነገር ነው በጥቁር መሸነፍ። በዛ ላይ በቴክኖሎጂም አንመጣጠንም፣ አገር የሚወሩ ነው እንጂ የሚመስሉት ለጦርነት የሚሄዱ አይመስሉም ነው የተባለው። በብዛት በባዶ እጅ መሄዱላ ነበረ። ልጅ ሴት ምንም ጦርነት መሄዱ የማይመስሉ ሰዎች ራሱ ተሳትፈዋል። ሀሳብ በመስጠት እቃ ይብን በማቀበል ብዙ ነገር ያልተሳተፈ የለም እዚህ ጦርነት ላይ አገራችን ተወራለች በሚል ማለት ነው። ከዛ በኋላ ውጤቱ ተገኘ። በጣም የሚያምር ውጤት የውጭራሪ ሲመጣ እንደውም ላቋርጥሽ እና አንድ ቃል ምኒልክ አንዝመት ብለው እነ ራስ መኮንን ጭምር እንደራደር መደራደሩ ይሻላል ሲሏቸው ትግራይን ለጣሊያን ለቅቄ ነው መደራደረው? አሁን ሰው ፍርሃት ይዞታል ጣሊያንን አንችልም የሚል
በኋላ ምንድነው ያሉት አጼ ምኒልክ? እጅን ማስተርሻ ይጃ ነበር ለዚህ አንፍራ እኔ መዝመቴን አልተው እናንተ ብትቀሩም ብትዘምቱም ሬሳዬን ከጦር ሜዳ ፈልጉት ካዱዋ ጦር ሜዳ ፈልጉት ብሎ እስከዚህ ድረስ ተናግረው ነው እነዚህን ልቦናቸው እየዋለለ የነበሩትን መሳፍንትና መኳንንት አሳምነው እንደዚህ አንጀት የሚበላ ቃል ተናግረው ለመሞት ሁሉ ዝግጁ ሆነው ነው ምኒልክ ወደ አድዋ የዘመቱት ማለት ነው። እና ያልሽው ልክ ነው። በትክክል እነሱም ብቻ ሳይሆኑ የውጭ ሰዎች ድብዳቤ ይጽፉላቸው ነበር ይቀርበው። አዎ ጦርነት ውስጥ አትግባ። አዎ ምክንያቱም ሌላ ጀንዳ አላቸው ንስም እንስላላቸው ጣሊያን እንድትገባ ይፈልጋሉ። ስለዚህ አትግባ ይያሉ ድብዳቤ ጽፈውላቸው እንግሊዞች እና ጣሊያኖች መሳሪያ ወደ ኢትዮጵያ እንዳይገባ አግደዋል። በድብቅ ነው መሳሪያው ሁሉ ምኒልክ የሚል መድፍ በዚህ እገዳ ውስጥ ጽፎ ምኒልክ የሚል መድፍ 35 መድፍ ገብቶላቸዋል። ይሄን እገዳ ጽፎ እና የውጭማ ተጽዕኖ እሱ ራሱን የቻለ አንድ ፕሮግራም አንድ ምዕራፍ ይሆናል። በትክክል ከዛ በኋላ ድሉ ተገኘ። በጣም ኢምፖሲብል በቃ ማይሆን ማይሞከር በሚመስል ሁኔታ በጣም ቆራጥ ስለሆነ የኢትዮጵያ ህዝብ በጣም በከፍተኛ ተጋድሎ ድሉን አገኘ። ከዛ በኋላ ቀጥታ ኢትዮጵያ ጠላት ነው የሆነችው ለቀሪው ለአውሮፓ ሀገራት በጠላትነት ነው የሚያዋት። ምንም ጥይት እንዲገባላት አይፈልጉም። ከዛ በኋላ ሙሉ በሙሉ ውርደት ስለሆነ የተከናነቡት። አዎ እንዴ ይሄን ያልሽውን ለማረጋጋት ንግስት ኤልሳቤጥ ለእንኳን ደስ ያለ የሚል መልእክተኛ ስልኩ ለእቴጌ ጣይቱ ከአልማዝና ከወርቅ የተሰራ ጌጥ ጭምር ነው። እንዲሁ እንኳን ደስ ያለ ብቻ አይደለም እስከዚህ ድረስ ነው። ለምሳሌ ከቱርክ የዛን ጊዜ መንግስት ከፍተኛ ሉካን ተልከው ስጦታ ጭምር ነው ለምኒልክና ለእቴጌ ጣይቱ የመጣው። እንደዚሁ እንኳን ደስ ያላችሁ አይደለም ከልብ ይህን ሁሉ ነው የተደረገ። ከዚህ ጋር መረሳት የሌለበት እቴጌ ጣይቱና አጤ ምኒልክ ከአንድ ሺህ በላይ የሚሆኑ ነው 2000 ይሆን 1000 ገደማ የሚሆኑትን የጣሊያን ምርኮኞች እንደዚህ ኋላ ኋላ ቀር በሆነ አገር ያስተናገዱት በጣም በጣም በዓለም በሚደነቅ ሁኔታ ነው። ልክ እንዳገራቸው ሹካና ማንካ በዛ እንዲበሉ ወይን ጠጅ ለእያንዳንዱ ሰው በምግቡ ጊዜ እንዲቀርብለት። ልብ በይ ምርኮኛ ነው እንግዳ በቃ የክብር እንግዳ ሆነው እንዲኖሩ ሰው ተመድቦላቸው ለእያንዳንዱ ሰው በደንብ አድርገው ማስተናገዳቸው በርካታ መጽሐፍት ላይ እንደዚህ እንደ ኢትዮጵያ ኋላ ቀር በሆነ ሀገር ይሄ መስተንግዶ ለምርኮኛ መደረጉ የምኒልክንና የጣይቱን ታላቅ ሰብእና ያሳያል ተብሎ ተመስግነዋል። ከጦርነቱም በኋላ ጭምር የሰሩት ስራ በእውነት በጣም የሚያስመሰግን ስራ ነው የሰሩት። ከዛ በኋላ ጦርነት እንግዲህ አጤ ምኒልክ በጣም ትልልቅ ስራዎችን የሰሩት በአልጋ ባልጋ በሆነ ሁኔታ አይደለም። ከውስጥም ከውጭም እንደዚህ አይነት በጣም ከፍተኛ ችግር እየደረሰባቸው ነው። እሳቸው ግን አገር ግንባታ ላይ ምናምን ሲሳተፉ የነበረው። ከዛ ከጦርነት በኋላ እንቀጥል ታሪኩን ለመጨረስ ልክ ከጦርነት እንደተበለሱ አገር ግንባታው በጎን እየቀጠለ ዘመናዊነት እንደሞላ ሀገሪቱ ማስተዋወቅ ጀመሩ። በጣም ብዙ ነገር የተዋወቁት በምኒልክ ዘመን ነው። ሀገራችን
ከጦርነት ፎይታ ሲያገኙ በመሃል ባለችው ጊዜ ለሀገራቸው ዘመናዊነት በጣም ተልቅ አስተዋጽኦ አድርጓል። ቅድም መጀመሪያ ላይ እንደተጠቀሱት ጫማ ከጫማ ጀምሮ እያንዳንዱ ነገር ግን የሚሆነው በትግል ነበር። በትግል ሬዚስታንስ ነበር። እዚህ ጫማ ለበስ ትግል ነው፣ ስልክ ተጠቅም ትግል ነው፣ የሰይጣን ነው ስራ ነው ይባላል። ማብራት ተጠቅም ትግል ነው፣ ወፍጮ ተጠቅም ትግል ነው፣ መኪና ንዳ ትግል ነው። ሁሉ ነገር በትግል ነበር ሲያስተዋውቁ የነበረው። እስኪ ስለሱ ነገር። አዎ፣ ምክንያቱም መሳፍንቱና መኳረንቱ እንደ ባሪያ አሳዳሪ ስርዓት ሁሉ ነገር በነበረው ሁኔታ እንዲቀጥል ነው የሚፈልጉት። ይሄ አሁን ያነሳሻቸው ዘመናዊነት ከመጣ ባሪያ ማሳደር ይቀራል። ምኒልክ ደግሞ ባሪያ ነፃ እንዲወጣ አዋጅ ሁሉ አውጀዋል። ስለዚህ ነገ የት ልንደርስ ነው ነው እና አጤ ምኒልክ በተለይ አሁን የጦር መሳሪያ እዚህ ሀገር ብዙ ጊዜ የሚባለው አጤ ቴዎድሮስ ጥሩ ጅምር ነበራቸው። በአጤ ምኒልክ ጊዜ የባሩድ ማቅለጫ ተብሎ ጥይት በኢትዮጵያ ውስጥ እንዲሰራ አድርገዋል እና እዚህ ሸዋ ውስጥ ነው። በአጤ ኃይለ ሥላሴ ጊዜ ጭምር ነበር ይሄ የባሩድ ኢትዮጵያ ውስጥ ጥይት ለመስራት እና ለየት ያለ ነገር እስካሁንም ብዙ ያልተነገረላቸው ብዙ ነገሮች ናቸው ያደረጉት። ውሃ፣ ኤሌክትሪክ፣ ቧንቧ ውሃ፣ ኤሌክትሪክ፣ አዎ በዝርዝር አዎ አዎ። ይሄንን የጳውሎስን መጽሐፍ ልዩ የሚያደርገው እነዚህ ነገሮች፣ እነዚህ ያገልግሎት እና የፋብሪካ ጅምር የፋብሪካ ስራዎች በአጼ ምኒልክ ፈቃድ፣ ፍላጎት፣ ክትትል እንዴት በስራ ላይ እንደዋሉ በዝርዝር ጽፎታል። ስለ አጼ ምኒልክ ከተነገሩ መጽሐፍት ሁሉ ልዩ የሚያደርገው የጳውሎስን መጽሐፍ አንዱ ይሄ ነው። ክቡር አቶ ተክለ ጻዲቅ መኩሪያ በኢትዮጵያ በታሪክ ደራሲነት በጣም የታወቁ ሰው ናቸው። አንድ ቀን እኔና ጳውሎስ ብርሃንና ሰላም ማተሚያ ቤት ግቢ እሳቸው መጽሐፍ ለማሳተም እዛ መጥተው እኔ እና እሱም ደግሞ በአጋጣሚ አብረን እዛ ግቢ ውስጥ ወደ መኪናቸው ከመግባታቸው በፊት ሄደን ሰላም አልናቸው። ሰላም ስንላቸው ጨበጡንና አባባ ጳውሎስ ነው የሚሉት ልጆች አባባ ጳውሎስ ስለሚሉት፣ ብዙዎቻችን የምኒልክን ታሪክ ጽፈናል፣ እንደ አባባ ጳውሎስ ግን የተሳካለት ደራሲ የለም ብለው በሳቸው አንደበት የተመሰገነ መጽሐፍ ነው ይሄ መጽሐፍ። እና ትግላቸውን ሲገልጽ ትምህርት፣ ለምሳሌ ትምህርት፣ ዘመናዊ ትምህርት እንዲማሩ ከጠየቁ በኋላ ሰዎች ትምህርት ቤት ልጆቻቸውን አይልኩም ነበር እና በለያ አንዳንዱ ሰው ደብዳቤ ይጽፉ ነበር፣ ባካችሁ ትምህርት ይላኩ ካልሆነ ትወረሳላችሁ ሁላ ይሏቸው ነበር። ቅጣት ልጆቻቸውን ለማስተማር አይልኩም ነበር። ልጅህን ያላስተማር ትቀጣለህ ብለው ትዛዝ አዋጅ ሁሉ አውጀዋል። አዋጅ ያወጃሉ፣ ገንዘብ ያትማሉ። የማር ትሬዛ ነበረ በራሳቸው በኢትዮጵያ ሲያትሙ ሰው ረዚስት ያደርጋል፣ ይህን አንቀበልም ይላል። እያንዳንዱ ነገር ያስተዋወቁት በትግል ነው። እንደውም አንድ ቦታ ላይ ለሆነ የውጭ ዜጋ ምን ብለው ነገሩት፣ እኔ ሀገሬን ዘመናዊ ማድረግ እፈልጋለሁ ግን እሺ እያሉኝ አይደለም፣ ጌቱም እሺ እያሉኝ አይደለም፣ ጳጳሳቱም እሺ እያሉኝ አይደለም፣ እኔና ኢትዮጵያ ግን እናሸንፋቸዋለን ብለው ነበረ። እና እያንዳንዱ ነገር በትግል ነው ያስተዋወቁት። በጣም ዘመናዊ የሆነ አስተሳሰብ ነበራቸው። በጣም በጦርነት ዘመናዊ ጠላትን ያህል ያን የሰለጠነ ኃይል እንደዚህ አድርጎ ድባቅ መምታት፣ በኢንዱስትሪ ዘርፍ፣ በአገልግሎት ዘርፍ አሁን ቴጌ ሆቴል እንዲቋቋም ሆቴል አሁን ስለ ሆቴሉ ለምሳሌ ሲቋቋም እንዴት ነው ያደረጉት? ሰዎች ውጭ አንበላም አሏቸው። አዎ ራሳቸው እየጋበዙ አሁን በኋላ ሲቸግራቸው ብዙ ጊዜ ጋበዝኳችሁ
በውጭ ሀገር እኮ ሰው ሲጋብዝ መልሶ መጋበዝ ይቻላል እናንተ ግን አልጋበዛችሁኝ ይላል ጌታዬ እርሶን ፈርተን ነው እርሶን እንዴት አርገን እንጋብዝ ግድ የለም ሲሉ እንደገና አጼ ምኒልክ በመሳፍንቶቻቸውና በየመኳንንቶቻቸው ሆቴል በየተራ ተጋብዘዋል እንዴ አርገው ነው ያለማመዱት እንደገና ምኒልክ ምኒልክ የተባሉትም በጣም አዛኝ ስለነበሩ ነው የደሃ አባት ነበር የሚባሉ በጣም ኢቭን ልጃቸው የሆነ ሰው ርስት ስትወስድ ለልጃቸው ለብላቤ ጽፎ ነበር እንዳትወስጂበት ብለው ለልጃቸው ከማድላት ይልቅ ለደሃ ነበር እሳቸው የሚያደሉት ደሃ እንዳይበደል አትበድል ይላሉ ኢቭን በለግለሰብ ራሱ ለብላቤ ጽፎ ነበርና የደሃ አባት ይባሉ የምኒልክ ደብዳቤዎች የሚለው መጽሐፍ ላይ በዝርዝር ተጽፏል። ይሄን ያህል የሰለጠነ ይሄን ያህል ያልሰለጠኑ ናቸው። ግን ሁሉም ልጆቼ ናቸው። አደራ እንዳይበደሉ ብለው ቸርነታቸው፣ ትዕግስታቸው፣ ፍቅራቸው ለሰፊ ሕዝብ ያላቸው ታላቅ ፍቅር በእውነት ይሄ ነው ተብሎ ሊነገር አይችልም። ሌላው ደግሞ እዚህ መጽሐፍ ላይ የተጠቀሰው አጼ ምኒልክ ከሌሊት ጀምሮ ስራ ላይ ነበሩ እና በጣም ብዙ ደብዳቤዎችን ይጽፉ ነበር። ወደ 5000 ደብዳቤዎችን እንዳነበበ ነው እዚህ ላይ የተጠቀሰው። አዎ እነሱ ናቸው ቅድም ያልኩሽ ያሳተሙቋቸው እኔ ነኝ ያሳተምኩት። አዎ አንድ በጣም ጥሩ ታላቅ ሰው አለ ጌታቸው በለጠ የሚባል ደራሲና ጋዜጠኛ ነው። ከሱ ጋር ሆነን እሱ ይሰራበት የነበረው አሳታሚ ድርጅት ከነሱ ጋር ተነጋግረን እንደገና የአርትዖት ስራ ተሰርቶ በሁለት ጥራስ የታተመው ለንባብ የበቁት 5000 ደብዳቤዎች ናቸው። 2000 ለውጭ ከውጭ ሀገር ሰዎች ጋር የተጻጻፉት 3000 ከሀገር ውስጥ መሳፍንትና መኳንንት ጋራ የተጻጻፏቸው ደብዳቤዎች ናቸው። በነገርሽ ላይ አንዳንዱ ደብዳቤ 6 ቃሎች አሉ። እንዲህ አይነት ብሪፊቲ እንዲህ አይነት አጭር ሆኖ የተጻፈ ደብዳቤ ከዛ ወዲህ እኔ የደብዳቤ አጻጻፍ ትምህርት ተምሬያለሁ። 6 ቃላት ብቻ ያለው ቀርቶ 10 ቃላትም ብቻ ያለው ደብዳቤ ቴሌግራም ካል ወደ በስተቀር አይቻላል። አንዳንዱ 3 ገጽ 4 ገጽም ነው አስፈላጊ ሆኖ ሲገኝ፣ አንዳንዱ ግን በሁለት መስመር ወይ በአንድ መስመር የተጻፉ ደብዳቤዎች በጣም የሚደንቁ ደብዳቤዎች ናቸው። ደብዳቤዎቹ ላይ እንደምናየው የግለሰብ ችግር ራሱ ያሳሰባቸው ነበር። የግለሰብ ችግር እንደዚህ አርጉ እንደዚህ አታርጉ ያሉላ ይጽፉ ነበር። አዎ ስለ ሁሉም ነገር። አዎ ከዛ ደግሞ ሌላ የተጠቀሰው ነገር እሳቸው እንደ ሽማግሌም ነበሩ አስተራቂም ነበሩ እውነት የሚል ነገር አንብቤያለሁ። አዎ እንደ ባልና ሚስት ይጣሉ እነሱም ታይ ይላሉ አንተም ተው። አዎ ባላባትና ባላባትማ አገርህን ይሄን አገር እንትን ብየልሃለሁ በቃ እሱን ተውና ሌላ አገር ሰጥቼሃለሁ እሱን ለሱ ተውለት እያሉ የሚያስታርቁት ማአት ነው። ተነግሮ ተዘክሮ አያልቅም። እሱ በጣም ሰዋዊ የሆነ ባህሪ ነበራቸው። ከትዛዝ ውጪ እንዳልሽው ባስተራቂነት ነው ማዘዝ ይችላሉ። ይሄን አታደርግ ይሄን አድርግ ማለት ግን እንደዛ አይደለ። የምኒልክ መንፈስ ከዛ ባስተራቂነት ነው ቀድም እንዳልሽው። ሌላው ደግሞ አጼ ምኒልክ ወደ መጨረሻ ወደ ሞታቸው ከመሄዳቸው በፊት በሁሉም ነገር ላይ በአገሪቱ እንትን ላይ ተሳትፎ ያደርጉ ነበር በተቻለ መጠን በሁሉም ነገር ላይ እና ችሎት ላይ ሁልጊዜ የሚገኙ ነበር። እንደዛ የሚል ነገር አንብቤያለሁ። ሁሉም ነገር ላይ ተሳትፎ ያደርጉ ነበር። እሱ ሆነ እሱም ሆኖ ዘመናዊነትን ይፈልጉ ስለነበረ ለመጀመሪያ ጊዜ ሚኒስተር ስልጣናቸውን ለሌሎች ፈቅደው ሰጡና ሚኒስትሮች ተብለው ተሾመው
አገርና ወገንን እንዲያገለግሉ ህዝብ አገልግሎት የዳኝነት በማጣት እንዳይጎዳ ሚኒስትሮችን ሾመው እሳቸው በበላይነት ይቆጣጠሩ ነበር። ይህም አንዱ የዘመናዊ አስተዳደር ስልት ነው እና በእሳቸው ጊዜ ነው ይሄ ተጀመረ። ሚኒስተርነት ሚኒስተር ሾመው እሳቸው ነበር። ከዛ በኋላ እሳቸው ከሞቱ በኋላ እንግዲህ ወደ ልጅነታቸው በመንግስትነት እንዲሄድ ነው የተደረገው። እሳቸው ከሞቱ በኋላማ ከዛው ዲቱ ያው ልጅ አልጋወራሽ ያሱም አሰይመው እሳቸው ከመሞታቸው በፊት 3 አመት አልጋ ላይ እንዳሉ ገዝቷል። በህመም ላይ ያሉ ያው በዛም ጊዜ በተጌ ጣይቱና በእያሱ መካከል መሳፍንቱና መኳንንቱም 2 ቦታ ተከፍሎ እጅግ የከበደ የትጥቅ ትግል ጭምር ቤተ መንግስቱስ እስከ መታኮስ ጭምር ከራስ አባተ ሰዎች ጋራ ተደርሷል። እና ያ ራሱን የቻለ በእያሱ ታሪኩ ቅድም ባልኩሽ መጽሐፍ ውስጥ በዝርዝር ተጽፏል። ራሱን የቻለ ታሪክ ነው። ከዛ በኋላ እንግዲህ የኢትዮጵያ ታሪክ አጼ ምኒልክ በኋላ በዛ መልኩ ይቀጥላል። ነገር ግን አጼ ምኒልክ በነበሩበት ዘመን በትግል አገራችንን ተፍራና ተከብራ አንድነቷን ጠብቃ እንድትኖር ትልቅ አስተዋጽኦ ያደረጉ ታላቅ መሪ ነበሩ የሚለውን መጽሐፉ ባልኩ አብራርቶ ምንም ጥርጥር የለውም። እስከዛሬም እቺ ሀገር በዚህ ክልላዊ ስፋት ተከብራና ታፍራ እንድትኖር በኋላም ደግሞ በማይጨው ጦርነት የደረሰብንን ሽንፈት እንደገና በአምስት ዓመት የአርበኝነት ታሪክ አሸንፈን በዲፕሎማሲ ትግልም በትጥቅ ትግልም አሸንፈን ኢትዮጵያ ነጻነቷ እና አንድነቷ ተከብሮ እንዲኖር የቻለው አጼ ምኒልክ መሰረቱን ደህና አድርገው ስለገነቡት ነው። ለምሳሌ በዛ ውስጥ ራስ ጎበና የነበራቸው ሚና ቀድም ተነጋግረናል። የራስ ጎበና የልጅ ልጅ ናቸው። ራስ አበባ አረጋይ በአምስቱ ዓመት ጦርነት ከማንም የበለጠ ተዋግተው ጣሊያንን ድል ለማድረግ የተቻለው ይሄ ማንም ሊክደው የማይችለው ሀቅ ነው። ከምኒልክ የተወረሰ ከጎበና የተወረሰ ጀግንነትና ብልሃት ነው እስከዛሬም ለኢትዮጵያ አንድነትና ነጻነት መሰረት የሆነው ብንል ማጋነን አይሆንም። እንግዲህ ይሄን ደግሞ ጽፎ ለአሁን እንድናወራበት ያደረገን የጳውሎስ ምኒልክ ስራ ነው። አጤ ምኒልክ የተሰኘው እጅግ በጣም አድርገን እያመሰገነን ስለሆነ ለዚህ ትልቅ ስራ እርሶንም አቶ ተናፈሰገድ ይልማ በጣም ትልቅ የሆነ ማብራሪያ ነው የሰጡን። በዚህ መጽሐፉ መነሻነት በመጽሐፉ ውስጥ ያልተጠቀሱ ትልልቅ ጉዳዮችን አስተው ነው የነገሩን። እንግዲህ እዚህ ድረስ መጥተው ይሄንን ሁሉ ማብራሪያ ስለሰጡን እጅግ በጣም አድርጌ አመሰግናለሁ። እጅግ በጣም አድርጌ ትልቅ አክብሮት ነው ያለኝ። አመሰግናለሁ። እንግዲህ ተመልካቾቻችን እስካሁን ድረስ አጤ ምኒልክ የተሰኘውን መጽሐፍ በዚህ መልኩ ባጭሩ ዳሰነዋል። እናንተም ብዙ ጥሩ ነገሮችን እንደሰማችሁና መጽሐፉን ለማንበብም እንደተነሳሳችሁ ተስፋ አደርጋለሁ። በቀጣይ ደግሞ በሌላ አገራዊ ፋይዳ ባለው መጽሐፍ ቅኝት እስከምንገናኝ ድረስ አብራችሁን ስለቆያችሁ እጅግ በጣም እያመሰገንን ሰላም ሁኑ።